መልእክቱን ሁላችሁን በጥሞና እንደተከታተላችሁት እርግጠኛ ነን። የሚሰሩ እጆች ሁሉ ጥበበኞች ናቸው። ዛሬ ደግሞ እስቲ አእምሮ ከእጅ ጋር ተጎዳኝቶ የሚሰራውን ጥበብ እንመለከታለን። በመጀመሪያ እንግዳዬ ራሷን ትገልጻለች። እሺ፣ አመሰግናለሁ። ስሜ ሄለን ይባላል። በሙያ የልብ ስፔሻሊስት የልብ ጽኑ ህሙማን ስፔሻሊስት የማገለግለው በልብ ማዕከል ኢትዮጵያ በሜዲካል ዳይሬክተርነት እየሰራው እገኛለሁ። ዶክተር ሄለን በፍቃዱ ሀሳቦችን ለመለዋወጥና የማዕከሉን መልእክቶች ያለውን አሁን ያለበትን ሁኔታ ወቅታዊ ሁኔታ ለመግለጽ እዚህ ስቱዲዮ ተገኝታለች። ዶክተር፣ የመጀመሪያ ጥያቄ የሚሆነው አንድ ብር ለአንድ ወገን የሚባል አንድ ዘመቻ ነበረ፣ ለዚህ ለልብ ህሙማን ማዕከሉን ለማቋቋም ያኔ ይሄ ነገር ተሰርቷል። በዛ የተገኘው ነገር ምንድን ነው? ያ ነገር አንድ ብር ለአንድ ወገን የሚለው ነገር አሁን የለም። ለምን ስቀረ? ታሪካዊ አመጣጡን ለማየት በኢትዮጵያ የልብ ህሙማን ህጻናት መርጃ በ1981 ዓ.ም የዛሬ 30 ዓመት አካባቢ በመስራቹ በዶክተር በላይ አበጋዝ ለመጀመሪያ ጊዜ ትልቁን አላማ አንግበው ኢትዮጵያ ውስጥ ያንን መርጃ አቋቋሙ። በወቅቱ በ1981 ከልብ ጋር የተገናኙ ህመሞች በብዛት የማይታወቁበት የህብረተሰቡ ግንዛቤ አሁን እንዳለው ያልደረሰበት ስለነበረ ይህንን ሀሳብ ይዞ መምጣት በራሱ ትልቅ እርምጃ ነበር። በወቅቱ በ1981 ይህንን መርጃ ሲቋቋም በዘውዲቱ ሆስፒታል በአነስተኛ ኮንቴነር ውስጥ ነበር ይሄ ኦፊስ የተቋቋመው። ዋና አራት አላማዎች ይዞ ነበር ይሄ ሀሳብ የተነሳው። አንደኛ በሀገር ውስጥ ራሱን የቻለ ማዕከል ወይም ሆስፒታል ማስገንባት መቻል። ሁለተኛ ነገር ያንን የተገነባውን ሆስፒታል በቂ በሆኑ መሳሪያዎች አሟልቶ አገልግሎት እንዲሰጥ ማድረግ። በሶስተኛ እዚህ መሳሪያው ከተሟላ ህንፃው ከተገነባ በኋላ የሰው ኃይሎችን ማሰልጠንና በአራተኛ ደረጃ ዘለቄታዊነቱን ማስጠበቅ ነበር። እነዚህን አራት አላማዎች ይዘው ነው ይህንን መርጃ ያቋቋሙት። ከዛም በኋላ የተደረገው ጥረት ምንድን ነው? ቅድም እንደተጠቀሰው አንድ ልብ አንድ ብር ለአንድ ልብ እየተባለ የኢትዮጵያ ሕዝብ አስተባብረው የልብ ማዕከል በኢትዮጵያ የምንለውን በ2001 ዓ.ም ከ20 ዓመታት ጉዞ በኋላ ነው ያ ማዕከል ሊገነባ የቻለው። በወቅቱ ባንኖርም በጣም ከፍተኛ ትግል የነበረበት፣ ምክንያቱም የልብ ህመም አሁን ባለው ደረጃ ላይ ስላልነበረ ግንዛቤውን ፈጥሮ ያንን አንድ ብር ለመሰብሰብ ደግሞ ሚንሶቹም እንደዚህ ኢዚ አልነበሩም። በአሁን ሰዓት እንደምንሰበስበው ኤስኤምኤስ፣ ቴክስት ወይም የተለያዩ ሚንሶች ስላልነበሩ በየሀገሩ የሚገኘውን የኢትዮጵያ ህዝብ ኮሌክሽን ሜተዱ በጣም ከባድ ነበር በወቅቱ። ሆኖም ግን በተደረገው ያላሰለሰ ጥረት የተወሰነ ገንዘብ ተገኝቶ ማዕከሉ ሊገነባ ችሏል። በዚህ በማዕከሉ ግንባታ ውስጥ ስማቸው ሊረሳ የማይችል ከፍተኛ ድጋፍ ያደረጉ ባለሀብቶች ነበሩ። በዛን ጊዜ አንደኛው ሼህ መሐመድ አላሙዲን ነበሩ፣ ከፍተኛውን ጥረት በማድረግ ማዕከሉን ሊጨርሱልን የቻሉት የኢትዮጵያ ህዝብ ኮንትሪቢዩሽን እንዳለ ሆነው እና ይህን ማዕከል በምን መግለጽ እንችላለን? ለ20 ዓመት የተረገዘ ምክንያቱም ለአንድ ሰው መነሻ እናት ነች፣ ዋናዋ ቤተሰብ ነው ዋናው እና ይህንን ማዕከል ከውጭ ሀገር ይዘው በመምጣት ሀሳቡን በማርገዝ ማይ ብሬን ቻይልድ ይሉታል ዶክተር በላይ ብዙ ጊዜ። ይህን ማዕከሉን ማሰብ በራሱ ኢትስ ኖት አን ኢዚ ታስክ አት ዛት ታይም። ሶ 20 ዓመታት ሙሉ በጣም እርግዝናው ከባድ ነበር። ይህንን እርግዝና አዋላጁ የኢትዮጵያ ህዝብ ነበር። አንድም ብር አውጥቶ መቶም ብር አውጥቶ ከዛም በላይ አውጥቶ እያንዳንዱ ህዝብ ለዚህ ማዕከል መገንባት የራሱን አስተዋጽኦ አድርጓል። ከዛ በኋላ ነው እንግዲህ በ2001 ዓ.ም ይሄ ማዕከል ተገንብቶ ላለፉት አስር ዓመታት አገልግሎት እየሰጠ የቆየው። መሳሪያዎቹ ዋና ዋና የሚያስፈልጉት መሳሪያዎች ከውጭ ሀገር በተገኘ እርዳታ ተሟልተው ከዛም ቀጥሎ ደግሞ የሰው ኃይሉን በሚቀጥሉት 8 ዓመታት ሐኪሞችን ነርሶችን በማሰልጠን ሙሉ ሄርት ቲም ኢትዮጵያ የምንለውን ባለሙያ በመመስረት ላለፉት 10 ዓመታት ከ4000
800 በላይ ለሆኑ ህፃናት በዋነኝነት እና ታዋቂዎች በነፃ ሙሉ ለሙሉ የልብ ህክምናን እያደረገ ይገኛል። ከዛ በፊት ከ2001 ዓመተ ምህረት በፊት በነበሩት 20 ዓመታት የህንፃው ማስገንቢያ ጊዜያቶች ውስጥ በውጭ ሀገር በዋነኝነት ወደ እስራኤል እና ወደ አሜሪካን ህፃናቶቹን በመላክ ከ2600 በላይ ለሚሆኑ ህፃናት መታከሚያ ሆኗል መርጃው። ከዛ በኋላ ግን በሀገር ውስጥ ምክንያቱም ዜጎቻችን ወደ ውጭ መሄድ የለባቸውም መላክ ስለቻለን ብቻ ሳይሆን በዚሁ እግዚአብሔር ይማርህ እየተባለ ሲታከም በሀገሩ ዜጋ ሲታከም በጣም ልዩነት አለው። የህመሙም ውጤት ላይ ከፍተኛ የሳይኮሎጂካል ኢምፓክት ስለሚያመጣ የዚህ ሆስፒታል መገንባት የሚያስቀረው የውጭ ምንዛሬ እንዳለ ሆኖ ለታካሚዎቻችን፣ ለወላጆቻቸው፣ ለህፃናቶቹ ትልቅ ረፍትን ነው የሚያስገኘው እዚህ ሀገር በመታከማቸው እና ይሄ አንድ ብር ለአንድ ልብ የተባለው ኢኒሽቲቭ በዛን ወቅት ማዕከሉን ለማሰራት የተደረገ ርብርብ ነበረ። ከዛም በኋላ ትኩረቱ አገልግሎቱን ማሳደግ ላይ የውጭ ፓርትነርሺፖችን ማጠናከር ላይ ስለነበረ ትኩረቱን ከአንድ ብር አንድ ልብ ከሚለው የዘለለ ከፍ ያለ ፕሮጀክቶችን ይዞ ሲንቀሳቀስ ስለነበረ ነው ያንን ሳያስኬድበት የቀረው እስካሁን ድረስ። ጥበብ በፋና ከፋና ቴሌቪዥን ጋር ነው እየተከታተላችሁ ያላችሁት። ከዶክተር ሄለን በፍቃዱ ጋር በልብ ማዕከሉ ዙሪያ ነው እያወራን ያለ ነው። ቅድም አንድ ብር ለአንድ ወገን ብዬ ነበር፣ ስህተት ነው። አንድ ብር ለአንድ ልብ ነው በዛን ጊዜ የነበረው ካምፔን። በደንብ ብዙ ነገር አብራርተሽልናል። ተቋሙ እንደዛ ከተመሰረተ በኋላ መተዳደሪያው በምንድን ነበር? የተቋሙ ዋነኛ መተዳደሪያ ሆስፒታሉ በተመረቀ ጊዜ ከአዲስ አበባ አስተዳደር የተሰጠው ነፃ መሬት ነበረ። ያ ቦታ ወደ ብስራተ ገብርኤል አካባቢ ይገኛል። በዛ ቦታ ላይ ለአንደኛው የመጨረሻውን ዓላማ ካስታወስን ዘለቄታዊነቱን ማረጋገጥ ስለነበር ያን ዘለቄታዊነት እንዲደግፈው ለዚህ ለሆስፒታሉ የህዝባዊ ተቋም ስለሆነ መንግስታዊ ተቋም ስላልሆነ አደረጃጀቱ በዛ በተሰጠው ነፃ መሬት ላይ የራሱን የሆኑ ህንፃዎች እንደዚሁ ህዝቡን በማስተባበርና አሁንም ቅድም የጠቀስኳቸው ባለሀብት ለዛ በተለይ ለመጀመሪያው ህንፃ መጨረስ መጠናቀቅ ከፍተኛውን ድጋፍ አድርገው ነበር። የመጀመሪያውን ህንፃ አሰርቶ በዛ ህንፃ ራሱን እየደገፈ ቆየ። ቀጥሎ በሁለተኛ ፌዝ ሁለተኛውን ህንፃ ለማስጨረስ ሳልጠቅሰው ማላልፈው የጤና ሚኒስቴር ከፍተኛ ድጋፍ ነበረ በዛን ጊዜ የተደረገው። ጤና ሚኒስቴር ተቋሙ ህዝባዊ ተቋም ቢሆንም በአንድም በተለያየ መንገድ የራሱን ከፍተኛ ድጋፍ እያደረገ ያቆየው ትልቅ የመንግስት መስሪያ ቤት ነው። በዚሁ አጋጣሚ ልናመሰግን እንወዳለን። በሶስተኛነት የተጀመረው ህንፃ ሳይጠናቀቅ እንዲሁ እንዳለ ነው የተቀመጠው። አገልግሎታችንን እየጨመርን በሄድን ቁጥር የገቢው ምንጩ እነዚህ ህንፃዎች ብቻ ስለሆኑ አገልግሎቱና ዴማንድና ሰፕላዩ ሊመጣጠን አልቻለም። የምናክማቸው ልጆች ከእለት ወደ እለት ቁጥራቸው እየጨመረ ነው የሚሄደው። በፊት ላይ ሲጀምር ሙሉ ለሙሉ ዲፔንደንት ሆኖ በቮለንቲርስ በሚሽነሪ ወርክ ነበር የሚሰራው ከውጭ ሀገር በሚመጡ። አሁን ግን የተላኩት ሐኪሞች ሙሉ ለሙሉ ሰልጥነው ስለመጡ በሀገር ውስጥ ባለሙያ እለት በእለት አክቲቪቲ መስራት ሲጀምር ታካሚዎቻችን ቁጥራቸው ሲጨምርና የእኛም የሙያ አገልግሎቱ እየጨመረ ሲመጣ ያለን ገቢ ግን በነበረበት ነው የቆመው። እዚህ ያለመጣጣሙ ትልቁን ጋፕ እንዲፈጠር አደረገ። በዋነኝነት ከልብ ጋር ተያይዘው የሚሰጡ አገልግሎቶች በባህሪው ይሄ ካርዲዮቫስኩላር ኬር የምንለው በጣም ከፍተኛ ወጪ የሚያስወጣ እንኳን ለእንደኛ አይነት ታዳጊ ሀገር ቀርቶ በጣም አደጉ በተባሉት አለማት ራሱ በጣም ኤክስፔንሲቭ የሆነ የሕክምና ዲሲፕሊን ነው። በውጭ ሀገር እንኳን ብንሄድ እኛም በተማርንበት በሰለጠንበት ብዙ ሆስፒታሎች ላይ ይሄ አገልግሎት አይገኝም። የተወሰኑ ሆስፒታሎች ናቸው ይህን ካርዲያክ ሰርጀሪ የሚሰጡት። ወደ እኛ ስናመጣው ደግሞ በነባራዊ ሁኔታው ላይ ይህንን ሁኔታ በጣም ከባድ ያደርገዋል። ለዚህም ነው እንደዚህ አይነት ተቋማት የህዝብ ተቋማት ከመንግስት ስር ብቻ ሳይሆኑ ራሳቸውን ተጠናክረው ህብረተሰቡ አጠናክሯቸው በሁለት እግራቸው ቆመው አገልግሎት እስካልሰጡ ድረስ መንግስትን ብቻ ጠብቀን ልንሄድ አንችልም
ምክንያቱም በጣም ቅድሚያ የሚሰጣቸው አንገብጋቢ የሆኑ የጤና ችግሮች አሉ አገሪቷ ውስጥ። ሁለቱን አመጣጥኖ ለመሄድ እንደ ታዳጊ ሀገር በጣም ነው የሚከብደው። ገቢዎቹ እነዚህ ተከራይተው የሚሰበሰቡት ገንዘብ ነው ከኪራይ የሚገኝ እነዛ ህንፃዎች ማለት ነው። ከዛ በሚገኝ ገንዘብ እዚህ ጋር ለመድኃኒት ለሰራተኛ ደሞዝ ራኒንግ ኮስት ሁሉንም እንደ ማንኛውም ሆስፒታል የሰራተኛ ደሞዝ፣ በተጨማሪ ደግሞ እነዚህን በጣም ከፍተኛ የውጭ ምንዛሬ የሚጠይቁትን ውድ የሆኑትን መድኃኒቶችና አላቂ እቃዎች ከውጭ ኢንካይንድ ኢን ማቴሪያል ከውጭ በሚገኝ ኢንተርናሽናል ፓርትነርሺፕ ነው እያገኘ የሚሰራው እንጂ ከእነዚህ ህንፃዎች በሚሰበሰብ ገንዘብ በፍጹም እነዚህ መድኃኒቶች መግዛት የሚችልበት ደረጃ ላይ አይደለም። ምን ያህል ታካሚዎችን ታድጓል? ይሄ ማዕከል ከተገነባ በኋላ በትንሹ ቁጥሩ ከ4600 እስከ 4800 ለሚሆኑ የልብ ታካሚዎች ሙሉ ለሙሉ በነጻ ሕክምና ሰጥቷል። ይሄ ሕክምና ማዕከል ሳይገነባ በፊት ደግሞ ወደ እስራኤል በዋነኝነት በመላክ በዘውዲቱ በነበረበት ያቺ ትንሽ ኮንቴነር በነበረችበት ሰዓት ከ2600 እስከ 2900 ለሚሆኑ ታካሚዎች በአጠቃላይ ከ7700 በላይ ለሆኑ የልብ ህሙማን የነፃ አገልግሎትን ሲሰጥ የቆየ የሀገር ባለውለታ ማዕከል ነው ብለን ብንናገር ሁሉም የሚስማማበት ኢንፎርሜሽን። የበሽታው እድሜን እንትን ይላል ይወስናል? በሽታው እድሜን መወሰን ሳይሆን በእኛ ሀገር ስንመለከት በህፃናትና በአዋቂዎች ብለን ከፍለን ለመረዳት እንዲያመችን በህፃናት ላይ ያለው የልብ ህመም እንደገና ለሁለት ከፍለን ማየት እንችላለን። አንደኛው በተፈጥሮ ሲወለዱ በተለያየ ምክንያት ከእርግዝና ጋር ተያይዞ የሚመጣ ሊሆን ይችላል፣ ወይም ከቤተሰብ የሚወረስ ሊሆን ይችላል። በህፃናት የተፈጥሮ የልብ ክፍተቶችና የልብ የተለያዩ ችግሮች አሉ። ከሱ ጋር ደግሞ በተፈጥሮ ብቻ ሳይሆን ከተወለዱ በኋላ ካደጉ በኋላ የሚይዛቸው የልብ ህመሞች ይኖራሉ። እኛ ሀገር ትልቁን ፐርሰንቴጅ የሚይዘው ከጉሮሮ ጋር ተገናኝቶ የሚመጣው ወይም በተለምዶ ሪማቲክ ሄርት ዲዚዝ የምንለው ጉሮሮ በሽታ ወይም ቶንሲል በሽታ ሲይዘን ልጆቻችንን በአግባቡ ባለማሳከማችን ብዙዎቻችን እንደተለመደው ከፋርማሲ የተለመዱ መድኃኒቶችን በመግዛት ለልጆቻችን እንሰጣለን። ያችን መድኃኒት ሲወስዱ ትንሽ ጊዜ ሲሻላቸው መድኃኒቱን ሳይጨርሱ ይቆማል። ይሄ ነገር በአመት 3-4 ጊዜ በተደጋጋሚ በሚመጣበት ሰዓት ክትትልም አይኖርም፣ ወደ ሐኪም ቤትም የመውሰድ ባህሉም አዌርነሱም ስላልነበር ያ ከጉሮሮ ጋር በተደጋጋሚ ጉሮሮ ሕክምና ባለማድረግ የሚመጣው የቶንሲል በሽታ ልብን ማጥቃት ይጀምራል እና በባህሪው ይሄ ልጆች ላይ ከ8 ዓመት እስከ 15 ዓመት ባለው እድሜ ላይ በብዛት ይከሰታል። ይሄ ትልቁን ፐርሰንቴጅ የሚሸፍነው ነው እኛ ሀገር ልጆች ላይ ከተፈጥሮ ከሚወለደው የልብ ችግር ጎን ለጎን ማለት ነው። አዋቂዎች ላይ ስናይ እንደዚሁ ለሁለት ከፍለን ማየት እንችላለን። አንደኛው ልብን ብቻ የሚያካልል የልብ ህመሞች ይኖራሉ። ብዙውን ጊዜ እነዚህ ህጻናት አድገው ቅድም የጠቀስኩት ከቶንሲል ጋር የተያያዘው እንደ ሲቪሪቲው ስለሚላይ ከ15 ዓመት በላይ ከ18 ዓመት በላይ ሲሆኑ እንደ አዋቂ ስለምንቆጥራቸው ይኸው የቶንሲል ችግር አዋቂዎች ላይም ከፍተኛውን ሬንጅ ይዞ ይገኛል። በተጨማሪ ግን ከሌሎች ህመሞች ጋር ተጓዳኝነት ከስኳር፣ ከደም ግፊት እንዲሁም ደግሞ የአመጋገብ ዘይቤያችን አሁን የአኗኗር ዘይቤያችንን በጣም እየተቀየረ ስለመጣ ከእነዚህ ጋር ተያይዘው የልብ ቧንቧ መዘጋት የሚያመጡና ተጓዳኝ የልብ ህመሞችን በአዋቂዎች ላይ ማየት እንትኑ ከፍተኛ እየሆነ መጥቷል። ኢንጀነራል ስናየው 52% አካባቢ የሚሆነው ተላላፊ ያልሆኑ ህመሞች የምንላቸው በሀገራችን ውስጥ ከዚህ ውስጥ ወደ 30% የልብ እና ልብ ነክ ችግሮችን ያካትታል። እዚህ ትልቅ ፊገር ነው። እነዚህ ነገር ከቤተሰብ ወይም ሲወለዱ ከሚመጣው በተጨማሪ የቶንሲሉንና የነዚህ አዋቂን ሳይደርስ በፊት መከላከል ይቻላል? ወይም ደግሞ ከመድረሱ ወይም ደግሞ ምልክቶች ሲታዩ ቶሎ ወደ ሐኪም ከመድረሱ በፊት በሆኑ ነገሮች የመከላከል ሁኔታ አዌርነሱ ተፈጥሯል ወይ ለሰው?
በአገራችንም ዘይቤ ሲባል እንደምናውቀው ታሞ ከመማቀቅ አስቀድሞ መጠንቀቅ እንለዋለን። prevention is better than cure። በተለይ እንደኛ አይነት ለታዳጊ ሀገሮች prevention ላይ ያተኮረ መከላከል ላይ ያተኮረ የጤና ስትራቴጂ አሁን እየተመራንበት ያለው የጤና ፖሊሲ እሱን ነው ይበለጥ ማተኮሮ እየሰራበት ያለው። ከወጪም አንጻር ከምርታማነትም አንጻር ታካሚውን በጤናማነት ማቆየት የተከላከሉ በሽታውን የተከላከሉ ማቆየት በጣም አንደኛውና ሊበረታታ የሚገባ ስትራቴጂ ነው። ሆኖም ግን እስካሁን ባለው በእኛ በኩል ብዙ ሰርተንበታል ብዬ አላስብም። ለምንድን ነው ያልተሰራበት? አዌርነስ ክሬሽኑ ቢኖር ኖሮ ቅድም ለምሳሌ ቶንሲሉን በሽታ ማንሳት ብንችል አንድ የቶንሲል ታካሚ ህፃን ልጅ እኛ ጋር ልብ ማዕከል መጥቶ ኦፕሬሽን ሲሰራለት የአንድ ኮስቱ ዝቅተኛ ሂሳብ ያስከፍላሉ ተብሎ በሚታሰቡት ስናሰላው ከ15,000 እስከ 18,000 ዩኤስዲ ዶላር ኮስት ያደርጋል። ገብቶ ታክሞ እስከሚወጣ ድረስ ሰርጀሪውን ጨርሶ እስከሚወጣ ድረስ ያለው ኮስት። መከላከሉ ላይ ብንሰራስ እንዴት ነበር ምን ሆኖ ብንል የህብረተሰቡንና የልጆቹን ግንዛቤ በመጨመር ትምህርት ቤት ላይ እድሮች ላይ የተለያዩ የህብረተሰብ ኮሚኒቲ ጋዘሪንግ ላይ እንደዚህ አይነት አዌርነሶች ብንጨምር በአንድ ቤዛንቲን ፔኒሲሊን የሚባል አንቲባዮቲክ አለ ወይም የተለያዩ አንቲባዮቲኮች እኛ ሀገር ከ10 ብር እስከ 30 ብር ነው አቨሬጅ ኮስታቸው። በአመት አንድ ልጅ በወር 30 ብር ቢያወጣ በ10 እንኳን ብናባዛው ወደ 300 ብር ወደ 500 ብር ነው ማክሲመም ወጪው። መከላከሉ ላይ ብናተኩር ጤናማ ትውልድንም ከመፍጠር አንጻር ከስትራቴጂም አንጻር የኛንም ወጪ ከመቀነስ አንጻር በጣም አዋጭ መንገድ ነው። ይሄንን አዌርነስ ለመስራት ግን አንድም የማዕከሉን አቅም ማጠናከር ያስፈልጋል። ተደራሽነቱ ትልቁ ሊሚቴሽን እኛ ጋር ይሄንን አዌርነስ ለመፍጠር ሚዲያዎችን መጠቀም ለዚህ የሚዲያው አካላትም ትልቅ ስራ ይሰራሉ ብዬ ነው ማስበው። በተለያየ እንደዚህ አይነት ሾው የተለያዩ ፕሮግራሞች ሲኖሩ እንደ ማስተዋቂያም እየተጠቀምን የህብረተሰቡን አዌርነስ መጨመር የምንችለው በሚዲያው ነው። ሶሻል ሚዲያውን የቴሌቪዥን ሚዲያዎችን በመጠቀም ምክንያቱም ጤናማ ህብረተሰብ ከሌለ ህፃናት ላይ ካልሰራን ነገ ላይ ለማን ነው ይሄን ሁሉ የሚለፋውም የሚጣረውም ነገር ሁሉ ተረካቢ ትውልድ ያስፈልጋል። የሚዲያውም አንደኛው ኮርፖሬት ሶሻል ሪስፖንሲቢሊቲ ነው ብዬ የማስበው። ሌሎች ማስታወቂያዎች እንደሚነገሩት ሁሉ ጤና ላይ አተኩሮ የትኛው የጤና ችግር ነው የልብ ችግር ብቻ አይደለም ሀገሪቷ ውስጥ ያለው የተለያዩ የጤና ችግሮችን ፕራዮሪታይዝ በማድረግ ቅድሚያ በመስጠት ህፃናትና ታዳጊዎች ላይ በማተኮር ይሄ መከላከል ላይ ያተኮረን ነገር መስራት ኃላፊነቱ የሁላችንም ነው ብዬ ነው የማስበው። በፋና ከፋና ቴሌቪዥን ጋር ብዙ ነገር ነው ያው ዶክተር ካንቻውን የተረዳ ነው። አሁን ላይ በይበልጥ ወደ ሚዲያው ቀርባችሁ ለመናገር ያበቃችሁ ነገር ምንድነው? ላለፉት 10 አመታት እንደ ማዕከል አንደኛው ድክመታችን ነው ብለን እናስበውኛ ለህዝቡ ቅርብ አልነበርንም። ስራው ላይ ነበር ያተኮር ነው ህፃናቱን ማከም አዋቂዎቹን ያለውን ችግር ማዳረስ ላይ ነበር እንጂ ህዝቡ ላይ ያለንን ይሄንን እየሰራን ነው እንደዚህ አይነት ችግሮች አሉብን ብለን ፐብሊክ ሪሌሽን የምንለውን ወይም የኮሙኒኬሽን ስራ ላይ ብዙም ተጠናክረን አልሰራንም ነበር። የዛም ችግር ወይም የዛም ውጤት ሊሆን ይችላል በዋነኝነት አሁን ማዕከሉ ያለበት ዋና ዋና መሰረታዊ ችግሮች ቋሚ የሆነ የራሱ ገቢ ስለሌለው በመሰረታዊነት የምንጠቀምባቸውን ኮንሱመብልስ የምንለውን ወይም ደግሞ አቅርቦት የመድኃኒት አላቂና የሚገዙ መድኃኒት አቅርቦቶችን ራሱን ችሎ ገዝቶ እለት በለት ስራውን ማስኬድ አልቻለም። የሁሉም ችግሮች ዋና መንስኤ የራሱ የሆነ ቋሚ ገቢ ያለመኖሩ ቅድም እንደገለጽኩት ይሄ የህመሙ ባህሪ ደግሞ የምንጠቀምባቸው መድኃኒቶች በጣም ኤክስፔንሲቭ ናቸው። እንኳን እንደኛ ቋሚ ገቢ ለሌለው ማዕከል ቀርቶ ቋሚ ገቢ ላላቸው እንኳን የሚፈታተን ያ ባለመኖሩ ምን ሀፕን አደረገ? አሁንም ባለሙያዎች ቢኖሩንም ዋና ዋና መሳሪያዎች ሆስፒታል ውስጥ ቢኖሩም አሁንም ድረስ ፈረንጆቹን እየጠበቅን እነሱም ያመጡልን እቃ
ረድተውን ሲሄዱ ያችን እየቆጠብን ነው የምንጠቀመው። ለዚህ በሳምንት 5 ቀን ከሰኞ እስከ አርብ ሰርጀሪ መስራት እየቻልን ወረፋ ላይ የሚጠብቁትን ህጻናትና አዋቂዎች ማዳረስ ከምንችለው መልኩ 1/3 በታች ነው ፐርፎርም እያደረገ ያለው ማዕከሉ። ይሄ ማለት በፊት ላይ ባለሙያዎቹ ሳንኖር ወይም ተሟልተው ሳንመጣ በፊት ብዙም ፊል አናደርገውም ነበር። ምክንያቱም ፈረንጆቹ በሚሽን ሲመጡ ሰርተው የሚሄዱት አለ። በአመት ከ7-8-9 ሚሽን ይመጣል። አሁን ላይ ግን እኛ ተሟልተን ስራውን መስራት ስንችል ታካሚዎቻችን ቁጥራቸው እየጨመረ የዛሬ 10 ዓመት የተመዘገቡት ዛሬ ላይም ቁጭ ብለው ወረፋ እየጠበቁ ስናይ፣ ከዛም ተጨማሪ ደግሞ በጣም ልብን የሚሰብረው ነገር ዛሬ ላይ ያከምናቸው ልጆች የዛሬ አመት ለክትትል ሲመጡ ዛሬ ላይ ኦፕሬሽን መደረግ የሚችለው ኬዝ የሚቀጥለው አመት ላይ ሲመጡ የበሽታው ባህሪ በራሱ እንዳይደረግ የሚያደርጋቸው ህጻናት እየበዙ ሲመጡ ልቦችን እንጠግናለን ብለን የተቀመጥነው ሰዎች እኛም ልባችን መሰበር ጀመረና እስቲ ህብረተሰቡ የዛን ጊዜ 20 ዓመት የተረገዘውን ያዋለደ ህብረተሰቡ ነበር፣ አሁንስ ያዋለደውን ልጅ የተደረሰ ብሎ መጠየቅ የለበትም ወይ? ምክንያቱም ከውጭ ሲታይ ማዕከሉ በጣም ውብ ስለሆነ ችግር ያለበት ላይመስል ይችላል። ነገሮችን ተመችቶን እየሰራን ሊመስል ይችላል ህብረተሰቡ ላይ። ያንን ችግር የሚያውቀው እዛ ቤት ይዞ ወረፋ የሚጠብቀው በየቤቱ ልቡ የቆሰለው ብቻ ነው ያን ችግር የሚረዳውና የማዕከሉ ሰራተኞች ነን ያን ችግር እያየን ያለ ነው። እዚህ ይሄንን ማሳወቅ ላይ ነው ያተኮር ነው። ቅድምም ለመጥቀስ ሞክር ያለው ይሄ የመንግስት ኃላፊነት ብቻ ሊሆን አይገባም። እንደዚህ አይነት ቴርሸሪ ሌቭል የሆኑ ኬሮች በመንግስት ደረጃ ብቻ ሊሰሩ አይችሉም። ባደጉትም ሀገራት ይሄ ነገር ሊሰራ አይችልም። ይሄ አዌርነሱ ካለፉት 4-5 ሳምንታት ጀምረን ህብረተሰቡን ለመንገር የሞከር ነው። እኛ እየታመምን ያለነውን ህመም ህብረተሰቡም ታሞ ወደ መፍትሄው እንዲመጣ ስለፈለግን ነው በዋነኝነት በዚህ ሰዓት እንዲወጣ ያደረግ ነው። በተጨማሪም ደግሞ ፈጣሪ ቢፈቅድና ከጥቂት ሳምንታት በኋላ ፋውንዴሽኑ የተመሰረተበትን 30ኛ ዓመት ለማክበር ዝግጅት ላይ ነን ያለ ነው። ይሄ 30ኛ ዓመት አከባበር በዓል ማክበር ተደርጎ እንዳይወሰድ ነው አደራ ብዬ ማስተላለፍ የምፈልገው። ይሄን ችግር ለህብረተሰቡ ከነገርን በኋላ እንዴት ነው ወደ መፍትሄ የምንመጣው? አሁን ሚዲያው እየረዳን በየቦታው ስለ ልብ ማዕከል እየተነገረን ያለው መስማቱ እንዳለ ሆኖ ትልቁ የሚጠቅመው ነገር ግን አክሽኑ ነው፣ ኢምፕሊመንቴሽኑ ነው። እንዴት ነው ማዕከሉን በሁለት እግሩ አቁመን ማስኬድ የምንችለው? ይሄንን መለወጥ የሚችል ፖቴንሻሊ በጣም ጠንካራ የሆነ የህብረተሰብ አካል አለ ብዬ አስባለሁ። ባለሀብቶች አሉ፣ መንግስታዊ ተቋማት ያልሆኑ አሉ። የመንግስት ተቋማትም የሚመለከታቸው ተቀናጅተው የበለጠ ከዚህ በፊት የሚያደርጉትን ድጋፍ አጠናክረው ሁሌም እየረዱ ከመኖር አንድ ጊዜ ረድቶ ማዕከሉን በሁለት እግር ማቆም ነው የሚሻለው። ህጻናቱን በየቤቱ እየሄዱ መርዳት በጣም አስቸጋሪ ነው። ማዕከሉ በደንብ አድርጎ ቢጠናከር እነዛን ሁሉ ህጻናት ማዳረስ እንኳን ባይችል አሁን እየሰራ ካለው በሳምንት 2 ቀን ኦፕሬሽን፣ በሳምንት 3 ቀን ካቴተራይዜሽን ከምንለው ሰርቪስ ተጨማሪ እንደ ማንኛውም ሆስፒታል ሳምንቱን ሙሉ መስራት የሚችልበት እንደ ማንኛውም ሆስፒታል 50% እንኳን ማገልገል የሚችልበት ደረጃ ላይ ማድረስ ይችላል ብለን ስላሰብን ነው ወደዚህ የፐብሊክ ኮሚኒኬሽን ስራዎች ውስጥ የገባ ነው። ዶክተር በላይ መሰረቱት፣ አሁን በቦርድ ነው ያሉት። ትንሽ እረፍት እያደረጉ ነው፣ ብዙ አልሰማም። ከመሰረቱት በኋላ ለረጅም ጊዜ በቦርድ ቼርማንነት ሆነው አገልግለዋል። ላለፉት 2 ዓመታት ግን የቦርድ ቼርማንነቱን ለሌሎች ለተረካቢ ወጣት ተተኪዎች አሳልፈው ሰጥተው በምክር ያግዙናል። አሁን ግን እስቲ ደግሞ በእናንተ ጊዜ ሊመጣ የሚችለውን ለውጥ እንመልከት። እናንተ ከትውልዱ ጋር ቅርብ ስለሆናችሁ በእኛ ጊዜ የነበረው የማኔጅመንት ሲስተም ራሱን የቻለ ጥንካሬም ድክመትም ይኖረዋል ብለው በምክር አጠገባችን አሉ። ግን አመራሩ ላይ የትኛውም አመራር ላይ የሉም አሁን ላይ። ይሄ ትልቅ የሀገር ባለውለታን ማዕከል ለመመስረት የዛሬ 30 ዓመት ዛሬ ላይ እንኳን ሆነን እኛ ይሄንን አዌርነስ ለመስራት
የተቸገርነውን ያክል እኛ እንረዳዋለን። በዛን ጊዜ ከ30 አመት በፊት ደግሞ እንዴት ከባድ እንደነበረ በተለይ የልብና ልብ ነክ ነገሮች በማይታወቁበት በደንብ ግንዛቤ ባልነበረበት ሀገር ላይ ከተሻለ ቦታ ከከፍተኛ ቦታ ላይ መጥተው እሳቸው ህዝብ ህብረተሰቡን በማስተባበር ይሄ ማዕከል እንዲገነባ ይሄ ሁሉ ህንጻው ከህንጻው ውስጥ ያለው ከፍተኛ ኢንቨስትመንት የሚጠይቅ መሳሪያዎች እንዲሟሉ ከውጭ ጋር ፓርትነርሺፑን በመፍጠር ሐኪሞች ነርሶች እንዲማሩ ይህን ሁሉ መሰረት የጣሉ ትልቅ የሀገር ባለውለታ የሀገር ባለአደራ ናቸው። ይህንን አድርገው ለእኛ ሲያስተላልፉልን እኔ የዛሬ 10 አመት ሌላ ሆስፒታል ስለመገንባት ነው ማስበው። ይህን ተቋም የምርምር ተቋም አድርገው እኛ ልክ ፈረንጆቹ ሚሽን ሰርተው እንደሚመጡት እኛ ጋር እኛም ደግሞ ከኛ ላነሱት የአፍሪካ ሀገራት ሚሽን አቋቁመን ሄደን አክመን መምጣት የሚችል የህክምና ቡድን ተመስርቷል። እዚህ ይሄን ቡድን በጣም በማጠናከር ጥሩ ትልልቅ ለሀገር የሚጠቅሙ ቀደም እንዳልነው ፕሪቬንሽን ላይ መከላከል ላይ ያተኮሩ ምርምሮችን በመስራት አላማችን ትልቅ ነው። በትንንሹ መቆም አንፈልግምና ለዚህ ደግሞ ዋነኛና አደራው ተቀባዩ የኢትዮጵያ ህዝብ ነው። ይሄን ማድረግ መለወጥ ይችላል። በተለይ ስለ ህፃናቱ ሲል ከልብ ብሎ ስለ ልብ እንዲያደምጠን አደራይን በመስራቹም በህፃናቱም በባለሙያውም በሁሉም ስም አደራይን መስጠት ፈልጋለሁ። የተወያየን ያለነው የልብ ማዕከሉ አሁን ያለበትን ደረጃ ታካሚዎች አንድ ሰው አክሞ ሲጨርሱ 4 ሰው 5 ሰው የሚመጣበት ሁኔታ ነው ያለውና እንዲህ ቁጭ ብለን ስናወራ ቀላል አይደለም። እያንዳንዳችን ወደ ሆስፒታል ሄደን ብናይ የቆመ ሁሉ ቆሞ መሄዱን እንዳያስብ። እስኪ ስራሽ ላይ ያጋጠመሽ አሳዛኝ ነገር? ምናልባት ለማወዳደር እንኳን የሚከብድ በየቀኑ የምናያቸው በተለይ ከክፍለ ሀገር በጣም ከሩቅ ሀገር መጥተው የዛ ማዕከል አንደኛው ቻሌንጅ የህክምና እጥረት የአቅርቦት እጥረት ብቻ አይደለም። ታካሚዎቻችንን ካከምን በኋላ የምናቆይበት ለምሳሌ ከሁለት ሳምንት በፊት የነበረውን አንድ የታካሚ ታሪክ ብነግራችሁ ከላሊበላ አካባቢ ነው የመጡት። እናትና ነው አባት ነው ይዘዋት የመጡት። 18 ዓመቷ ነው። ላለፉት 4-5 ዓመታት በዚህ በቶንሲል ምክንያት በመጣ ችግር ስትሰቃይ በጣም ስትሰቃይ የነበረች ልጅ ይሄ አይገልጸውም። ስትሰቃይ የሚለው ነገር ለእኔ አይገልጸውም፣ ከዛም በላይ ነው። ለቀዶ ጥገና ወደኛ ስትመጣ ይቅርና እሷን ከፍሎ ማሳከም በጣም ትንሹን የምግብ ኮስት በቀን አንድ ሽሮ ለመብላት እንኳን እንደዛ አካባቢ እንደ አቅም ሆኖ የሚታደርበትም ሰፈር ስለሆነ ጥቁር አንበሳ አካባቢ 15 ብርና 18 ብር የምትፈጀዋን እንኳን የምሳ ኮስት መሸፈን የማይችሉ ሲታዩ የሚናገርላቸው ማለት ምንም ማስረጃ አያስፈልጋቸውም እሳቸው ችግር ላይ እንደሆኑ። እንደዚች አይነት ታካሚ ይዘው መጥተው እግዚአብሔር ረድቷቸው ኦፕሬሽን ተሰራላት። ከዛ በኋላም ተቸገርን የት እናቆያቸው። ምክንያቱም አንዳንዴ አለመስራት ይሻል ነበርም ብለን እናስባለን። የተገጠመላት የአርቲፊሻል የልብ ቫልቭ በባህሪው መውሰድ ያለባት እስከ እድሜ ልክ የሚወሰድ መድኃኒት አለ፣ ወርፋይን የሚባል እሱን የደም አቅጠኛ መድኃኒት ስንሰጥ የላቦራቶሪ ምርመራዎችም ይሰራሉ በየሳምንቱ የደም አቅጠኛው እስኪስተካከል ድረስ። እንኳን እሱን ሊያሰሩ እሳቸው ቅድም ብያችኋለሁ አንድ እንኳን ቁርስ መብያ የሌላቸው ሰው ናቸው። እና ማዕከሉ ኦፕሬሽን ካደረገ በኋላ የት እንደሚያቆያቸውም ከ15-18 ሺህ USD ኮስት የሚያደርግ ፕሮሲጀር በነጻ ተሰርቶ ከዛም በኋላ ጭንቅ አለው። ያ ብቻ አይደለም ለእኛ የደስታችን መጀመሪያ። ከዛ በኋላ ይችን ልጅ የት እናርጋት የት እናስቀምጣት? እዛው አካባቢ ከማዕከሉ እየተዋጣ በሚገኝ ከስታፉ እየተዋጣ በሚገኝ ብር ሳምንት 2 ሳምንት አስቀምጠን ወደ ሀገራቸው የላክ ናቸው። እና በጣም ነው የሚያመው እንደዚህ አይነት ሰው እያዩ መዋል። ለዛም ነው ቅድም እኛ የተሰበሩ ልቦችን እንጠግናለን ብለን እኛ ተሰበር። ስለዚህ
እሺ ይሄን በትንሹ አንድ ባለሀብት ማረፊያ ቦታ በማዘጋጀት ሊረዳን ይችላል። በጣም ቀላል ነገር። አንዳንድ ባለሀብት ደግሞ በአመት ልናከምበት የምንችለውን የ10-15 ህጻናት ወጪ ሙሉ ለሙሉ ትራንስፓረንት በሆነ ወይ ሁሉ ነገር ግልጽ በሆነ ወይ ለመርዳት ዝግጁ የሆነ ሰው የሚረዳበት መንገድ አለው ማዕከሉ። ለእኛ ግን ከባድ ነው። ጥበብ በፋና ከፋና ቴሌቪዥን ጋር የተከታተላችሁ ያለው ፕሮግራም ይሄ ነው። መንግስት አሁን እንደ መንግስት ምን እያደረገ ነው? ቀደምም ለመግለጽ የሞከርኩት ነገር አለ። ይሄ ተቋም ህዝባዊ ተቋም በመሆኑ በመንግስት ስር ባለመሆኑ የራሱ የሆኑ የአሰራር ችግሮች ይኖራሉ። ግን በዋነኝነት ከመጀመሪያም ጀምሮ እስካሁኑ ድረስ ጤና ሚኒስትር ከፍተኛ እገዛን እያደረገልን እንዳለ ማመስገን እፈልጋለሁ። ምክንያቱም አሰራሮች፣ ደንቦች ይሄ በመንግስት ደረጃ ተቋማት ያልሆኑ ህዝባዊ ተቋማትን የሆኑ ለመደገፍ የሚያስችል ግልጽ አሰራር ስላል በሌለበት ሁኔታ ያንን አሰራር በማለፍ ራሱ ጤና ሚኒስቴር ከፍተኛ ድጋፍ እያደረገልን ነበር፣ አሁንም እያደረገልን ይገኛል። ግን ይሄ ህዝባዊ ተቋምን እንዳይደገፍ የሚያደርግ አሰራር አሁንም ደንብ ሊፈተሽ ሊሻሻል ይገባዋል። ምክንያቱም ሰዎች በጣም ኤክስትራ ማይልስ የመንግስት ተቋማት በራሳቸው ፈቃደኝነት ተመስርቶ ሳይሆን እንደ ሀገር ሀብት እንደ ተቋም መታገዝ ባለበት መንገድ ነው መታገዝ ያለበት። ያን ደግሞ ለማድረግ አሰራሮች ለህዝብ የሚጠቅሙ ካልሆኑ መታየትና መሻሻል አለባቸው። ላለፉት ከ10 ዓመታት በላይ መንግስት ሊሰራ የሚገባውን ነገር እየሰሩ የቆዩ ተቋማት እስከሆኑ ድረስ አሰራሩን አመቻችቶ የሚያስፈልገውን ድጋፍ ማድረግ፣ በቋሚነት ድጋፍ የሚደረግበትን ነገር ማመቻቸት የመንግስት ኃላፊነት ነው ብዬ አስባለሁ። በተጨማሪም ከጤና ሚኒስቴር ተጨማሪ እርዳታዎች ከውጭ ሀገር መሳሪያዎች ሲመጡ በከስተምስ በኩል ከፍተኛ ፕሮሰስ እንዳይኖረው በመተባበር በቻሪቲ ኦርጋናይዜሽን በኩል እነዚህ ተቋማት ሁሌም አጋሮቻችን ናቸው። ከዛ ውጪ መንግስታዊ ያልሆኑ ተቋማት እዚህ ላይ እያንዳንዱን ገልጬ ባልጨርስም በዋነኝነት የኢትዮጵያ አየር መንገድ በጣም ከፍተኛ ድጋፍ በማድረግ ለሚመጡት ሚሽነሪ ግሩፖች ነጻ ትኬት በመስጠት እንዲሁም ተቋሙንም በተለያየ መንገዶች በማጠናከር የኢትዮጵያ ንግድ ባንክ፣ እነ ዳሽን ባንክ፣ አዋሽ ባንክ፣ ሌሎቹም ያልጠቀስኳቸው ሊኖሩ ይችላሉ። እነዚህ በዋነኝነት ከመሰረቱ ጀምሮ ተቋሙን እየደገፉ ያሉ ናቸው። ነገር ግን ቅድም እንዳልኩት የሚረዱ ተቋሞች ስለበዙ በሀገራችን ተደጋጋሚነት የኮርፖሬት ሶሻል ሪስፖንሲቢሊቲ የሚለውን ነገር ወደ ሌሎች የማዳረስ ኃላፊነትም አለን ብለው ስለሚያስቡ ያ ነገር ስላልቀጠለ ነው ተቋሙ አሁንም ዛሬ ላይ እየለመነ ያለው እና የተወሰነ ጊዜ ትኩረት ሰጥተው ይሄን ማዕከል አንድ ጊዜ ካቆሙት በኋላ ወደ ሌላ ወደሚረዱ የበጎ አድራጎት ድርጅቶች ሊሆን ይችላል፣ ሌሎች ተቋማትን ማተኮር ይሻላል። ራዘርዛን ሁሉም ጋር እየሰጡ ሁሉንም ሁሌ ተረጃ አድርጎ ከማቆየት አንዱን ተቋም በደንብ አድርጎ አቋቁሞ ደግሞ ለሚቀጥለው ዓመት ወደ ሌላው እንደዛ አይነት ስትራቴጂ ቢመለከቱ ለነሱም ጥሩ ነው ብዬ አስባለሁ። ሶሻል ሪስፖንሲቢሊቲንም ከመወጣት አንጻር፣ ሌሎቹንም ከማጠናከር አንጻር፣ የተረጅነት ስሜትንም ካለማበረታታት አንጻር ልብ ይነካል። የልብ ጉዳይ ብዙ መሄድ አልቻልንም። ሆኖም ግን ተገቢ የሆነ መልእክት እንዲተላለፍ አድርገናል። እኔ እዚህ ጋር ምለው ያኔ ሲቋቋም የነበረው ነገርና አሁን ያለው በኤስኤምኤስ ኮንታክቱም ከቴሌ ጋር ጀምራችሁ በኤስኤምኤስ እንደገና ደግሞ 30ኛ ዓመት ሊከበር ነው። ከእሱ ጋር በተጓዳኝ አንድ ብር ለአንድ ልብ እንደተባለው በኤስኤምኤስ በሌሉ ሁሉም በሚገኙ አጋጣሚዎች የኢትዮጵያ ሕዝብ ሰጪ ነው። ያንን ነገር ማድረግ ይቻላል። እኔ የተቃውሞ አምባሳደር ለመሆን በዚህ አጋጣሚ ቃል እገባለሁ። የምታዘዘውን ነገር ለማድረግ ቃል እገባለሁ። የኔ የሙያ አጋሮች አርቲስቶቹን አስተባብራለሁ። ስለዚህ እናንተ በሙያችሁ በተማራችሁት ሰው ለማዳን እየለፋችሁ ነው። እኛ ደግሞ ከጎን ሆነን መልፋት መድከም አለብን።
እኔ በቃል ገባለሁ፣ እኔ አምባሳደር ነኝ። ሌሎች ሙያተኞችም እንዲሆኑ እለፋለሁ፣ ደክማለሁ። ይህንንም ፕሮግራም የሚያዩ በሌላ ሙያ ውስጥም ያሉ ይህን ነገር እንዲደግፉ እንዲያደርጉ እጠይቃለሁ። በጣም እጅግ በጣም አመሰግናለሁ። በመጨረሻም የምታስተላልፉ የምታመሰግኙ መልእክት ካለ? እሺ፣ እግዚአብሔር ይስጥልን ደረጀም፣ አንተም የበጎ ፈቃድ አምባሳደር ለመሆን እዚሁ ላይ ቃል ገብተህልናል። ሌሎችም ደግሞ ይሄን ተከትለው የሚመጡ እንደሚኖሩ ተስፋ አድርጋለሁ። በቅርቡ ማመስገን ካለብኝ አንዱን አንስቼ አንዱን እንዳልዘነጋ ይቅርታ ይደረግልኝ ለሁሉም። በአሁን ሰዓት በተለይ እየረዱላሉ የሁሉም የሚዲያ አካላት የሰው ህይወት የሚድንበትን ጊዜ በየሚዲያው እየዞሩ ከማጥፋት እዛው ላይ ሆነን መልእክታችንን እያስተላለፍን ፕሮፌሽናሊም እያገዛችሁን እየመከራችሁን የተሻለ ውጤት የምናመጣበትን እንድታስተባብሩልን አደራዬን አስተላልፋለሁ። ሁሉንም እስከ ዛሬ ድረስ በተላለፈው መልእክት አይዟችሁ እያሉን ያሉትን የህብረተሰብ አካላትን ማመስገን እፈልጋለሁ። አጋሮቻችንን ቅድም የጠቀስኳቸው እንዳሉ ሆነው ሌሎቹም በተጨማሪ በቮለንቲር አምባሳደርነት በማድረግ ራሳቸውን ማዕከላችን እየመጡ የሚጎበኙትን ሁሉ እግዚአብሔር ያክብርልን በልጆቹ ስም። በተጨማሪ ማስተላለፍ የምፈልገው መልእክት ሰኔ 8 ወይም ደግሞ ከሰኔ 2 እስከ ሰኔ 6 የዚህን የ30ኛ ዓመቱን አከባበር ሂደት ለማስጀመር በማዕከሉ በሆስፒታል ውስጥ የተለያዩ አክቲቪቲዎች አሉ። እነዚህ አክቲቪቲዎች የተሰራላቸውን ህጻናት መጎብኘት፣ ፎቶዎቻቸውን ማሳየት፣ የደም ልገሳ ቀን፣ የተለያዩ አካዳሚክና የምርምር ስራዎች የሚቀርቡበት፣ በተጨማሪም ይሄ ሁሉ ህዝብ ከሰማ በኋላ ወደ መፍትሄ እንዲመጣ መስማት ብቻ ሳይሆን የመፍትሄው አካል እንዲሆን ከሜምበርሺፕ ከአባልነት ጀምሮ ላይፍታይም ሜምበርሺፕ፣ ፕላቲኒየም ሜምበርሺፕ እያለን የከፋፈልናቸው አሉ። በዚህ በተጠቀሰው ከሰኔ 2 እስከ ሰኔ 6 ማዕከሉን መጥቶ በመጎብኘት ኦፊሻሊ የሚችለውን ሁሉ ማድረግ እንዲችል አደራዬን አስተላልፋለሁ። በመጨረሻም ሰኔ 8 የዚህ የ30ኛ ዓመቱ መጠናቀቂያ የሚሆነው በኢትዮጵያ አየር መንገድ በስካይላይት ሆቴል በሚደረገው የቻሪቲ ቦል ጋላ ቦል ፕሮግራም ላይ ባለሀብቱም ህብረተሰቡም የሚመለከተው ሁሉ በቀጥታ በሚተላለፈው ፕሮግራም ላይ ቃል እየገባም የሚገባውን ቃል ግን እያሰበበት እንዲቆይ ነው አደራ የምለው። አንዳንድ ጊዜ እንደዚህ አይነት ዝግጅቶች ላይ ስሜታዊ ሆነን ቃል እንገባና ለመፈጸም የምንቸገረው ነገር አለ። ይሄ እየተሰራ ያለው የአዌርነስ ፓርት የግንዛቤ ማስጨበጫን ጊዜ ተጠቅሞ አንድም ሁለትም ሶስትም ሆነው ራሳቸውን በማስተባበር ሰኔ 8 ላይ በሚደረገው የመዝጊያ ዝግጅት ላይ ትልቅ ለውጥ የምናመጣበት መሰረት የምንጥልበት ይህን ተቋም በሁለት እግሩ ለማቆም መሰረት የምንጥልበት የስራ መጀመሪያ ጊዜ እንዲሆንልን ስለ ልብ ብላችሁ መልእክቴን ከልብ እንድታደምጡ አደራዬን በልጆቹ ስም በህፃናቱ ስም አስተላልፋለሁ። እግዚአብሔር ያክብርልን። ዶክተር ሄለን በፍቃዱ እጅግ በጣም ነው የምናመሰግነው። ያው ጊዜሽን ሰውተሽ ይህም ነገር ትልቅ ነገር ስለሆነ ነው። ጥበብ በፋና ከፋና ቴሌቪዥን ጋር የዛሬ ዝግጅታችን ይህን ይመስል ነበር።